ፋኖነት ያው ያማራ ሴት ነው ፋኖነት የኢትዮጵያ ነጻነት ነው በጣም የሚገርም ጀብድ ተፈጽሟል ከዛ በኋላ አንዳንድ የውጊያ ስተቶች ተፈጽመው ለግድ ወደ ዋጋላ ማሸክሸክ ነበሩ ፋኖ ማንንም የማይሰብረውን ምሽግ ሰብሯል ጃሎ ያለ የፎከረ ድሽቃና ሞርተር ማርከናል ቅምቡላ ማርከናል ይሄን አድርጓል ፋኖ ይሄን ማርኮ ለመከላከያ ያስረክቧል እንደነዋዋ ሀብት ያለ ነጻነት ከንቱ ነው ሲሉ በዚህ ወቅት የኛን ትግል ቢቀላቀሉ ቢመሩን ቢቀላቀሉን ደስተኛ ነኝ ይላሉ ብዙ ጎብዮችን እያየን አይደለም ወርደው ድሽቃም ይተኩሱ ሐላፊዎችን ሁሉ አይተናል 72 ሰዓት ከመሽግ ሳይወጣ ዝናብ ላይ ላይ ይሄድበት ፋኖ በራሱ ትጥቅና ስንቅ ነው የሚታገለው አብዛኞቻችን ጄሎች ጦርና ጎራዴ ይዘው ነው ወደ ግንባር የገቡት በጦርና በጎራዴ ግን መሳሪያ ማርከው የታጠቁ ጄሎቻችን አሉ እነዚህ መሳሪያዎችን ከባድ መሳሪያዎች አሏቸው አዎ ከባድ መሳሪያዎች አሏቸው በግልጽ የሚታዩ ስለዚህ ይሄን ይያዘ ነው እየተዋጋ ያለው በዚህ ወቅት ጠረጴዛ ስቲንቀጠቀጥ 3 4 ሆነን 20 30 ሆነን ካንድ ሆቴል ላይ ተቀምጠን ካሳ እግራችን ዘርግተን ካሳ ረግጠን ምን ተጣበት ወቅት አይደለም ሁሉም ጊዜ ያለው የማዳግም ለወሬ ነገር ሳይቀር የነበረው ጁንታ ተደምሰሷል ማለት ነው ይሄን ሀገር ነጻ ማድረግ ነው እዚህ በኋላ ይሄን ይhall የሚከብድ ነገር አይኖርም አርበኛ ሰለሞን አጠል ነው ባላለሁ ማይተምሬ ግንባር በማይላብ ነው ውጊያ ያደረግነው ከ24ኛ ክፍለ ጦር ጋር እዛ የሚገባው ስራ ሰርተናል ከዛ ከተመለስን በኋላ ወደ ጋይን ተደፈረዘብት ግንባር ነው የዘመትነው እዛም ጥሩ ሚባል ከመከላከያ ሰራዊት ከኮማንዶ ጋር መከላከያ ኮማንዶ ጋርና ከልዩ ኃይል ጋር ነው ተሰረን የሰራነውና በደብረዘብት ብዙ ምሽጎችን ሰብረን የሚገባንን ስራ ገብተን ጁንታውን ብዙ ጁንታ ደምሰሰን እዛ ተመለሰን ወደ ጭና ሚባል በዳባት ወይም ወደ ደባርቅ መስመር ነው ሄድነው መጨረሻ ላይ በጭና ተራራ የማዳግም ለወሬ ነገር ሳይቀር የነበረው ጁንታ ተደምሰሷል ማለት ነው ይሄን የነበረው ነገር ለመንግስት ሰራዊቶች አመተው አይደለም ሁሉም ሰው ፋኖን ብቻ መከላከል ሳይሆን ልዩ ኃይልና መከላከያ ውስጥም እንዲገባ በጥብቅ መልእክት እናስተላልፋለን ምክንያቱም እቺ ሀገር ያለ መከላከያ ሰራዊት አገር ልትሆን አትችልም ኢትዮጵያም ተባለ ሀገር ትልቅ ሀገር ትቀጥል ከተባለ ራሱን የቻለ የተደራጀ የመከላከያ ሰራዊት መኖር አለበት ወደ ልዩ ኃይልም መንግስት ጥሪ ያደርጓል ወደዛም ውስጥ መግባት አለበት አሁን ከተታወጃል በማንኛውም አሰላለፍ ከመንግስት ጎን ሆኖ ይሄን ጁንታ ካንላንዲና ለመጨረሻ ጊዜ መደምሰስ አለብን ብለን እናስባለን ምክንያቱም ይሄ ታሪካዊ የኢትዮጵያ ጠላት ስለሆነ ለማንም ስለማይጠቅም ምናልባት እየነጣጠለ አንድ ጊዜ አማራን ሂሳብ አወራረዳለሁ ይላል ነገ ቀጥሎ ኦሮሚያ ላይ ነገ ቀጥሎ ሌላ ብሄሮች ላይ የማያወራረድበት ሂሳብ የማያወራረድበት ምክንያት ምንም እንትን ስለሌለ ይሄን ነገር ሁላችንም ተረባርበን ኢትዮጵያ የምትባል ሀገር ማስቀጠል አለብን ይሄ ደግሞ ሁሉም የኢትዮጵያ ዘመቻ መሆን አለበት እና ሁሉም መዝመት አለበት የሚል ሐሳብ አለኝኛ እንደፋኖ ማለት ነው በጣም የሚገርም ጀብድ ተፈጽሟል ከዛ በኋላ አንዳንድ የውጊያ ስተቶች ተፈጽመው ለግድ ወደ ዋጋላ ማሸክሸክ ነበሩ ቀጥሎ ግን ወደ ጋይንት ግንባር ነው ሄድነው በጋይንት ግንባር ደብረዘቢጽ በሚባል ምሽግ ላይ ፋኖ ማንንም የማይሰብረውን ምሽግ ሰብሯል ጃሎ ያለ የፎከረ ምሽግ ሰብሮ አንድ ጊዜ ሳይሆን በ 3 ቀን ለ4 ቀን ተደጋጋሚ ምሽግ ሰብረናል ይሄን ያው ከልዩ ኃይልም ጋር በመሆን ማለት ነው ያንበሳውን ድርሻ ግን ፋኖ ወስዷል ማለት ይቻላል እዛ ደብረዘቢት ላይ ይሄ ነው የተደረገው ብዙ መሳሪያዎች ተማርከዋል ይሄን በማድረግ ጀብድ ፈጽመናል በጭና ግንባር ድሽቃና ሞርተር ማርከናል ቅምቡላ ማርከናል ይሄን አድርጓል ፋኖ ይሄን ማርኮ ለመከላከያ ያስረክቧል ለሚመለከተው ለሰተን ቅያር መሳሪያ ተቀብለን ክላሽ ለወጣቶቻችን አስተጣቀናል ለጀሎች ይሄን ጀብድ ሰርተናልና የሚያቆራ ጀብድ ነበር እውነት ለመናገር ለመከላከያ ሰራዊት ትልቅ ክብር አለን ያገር ባለውለታዎች ውለታቸው በምንም ሊመዘን የማይችል ብዙ ታሪክ እየሰሩ ያለ መከላከያ ሰራዊት በጣም ክብር ይገባዋል 24 ሰዓት 72 ሰዓት ከመሽግ ሳይወጣ ዝናብ ላይ ላይ ይሄድበት ዋጋ እየከፈለ ያለ ሰራዊት ነውና አብረን ተቀናጅተን ከ53ኛና ከ24ኛ ክፍለ ጦር ጋር ነው የነበርነውኛ በጭና ግንባር ብዙ ጀብድ የሰሩ ጀግኖች የመከላከያ አዛዦች በእነዚህ የብርጌድ አዛዦች በጣም ጀግኖችን አይተናል ወርደው ድሽቃም ይተኩሱ ሐላፊዎችን ሁሉ አይተናል እና
በጣም ሊከበሩ የሚገባው የሀገር መከላከያ ሰራዊት ልዩ ኃይልን መሻችንም በጣም ከበራለን እና ማጠናከር እሱን መርዳት በተለያየ ነገር መደገፍ ያስፈልጋል። የኢትዮጵያ ህዝብ ይሄን ሰራዊት መደገፍ በያገኙ አጋጣሚ ከጎኑ መሆን አለበት የሚል ጥሪ ነው እናቀርበው። ፋኖ በራሱ ትጥቅና ስንቅ ነው የሚታገለው። ፋኖ ማለት ዛሬ አይደለም ከዛሬ 600 700 አመት በፊት የነበረ ስም ነው ያያቶቻችን ስም ነውና ብዙ ታሪክ የተሰራበት ስም ስለሆነ ታሪኩም የመጣው በራሱ መሳሪያ በራሱ ስንቅ የሚታገል ብቸኛው በአለም ብቸኛው አደረጃጀት ነው በአለም ማለት ነው። በአለም ብቸኛው አደረጃጀት በራሱ ትጥቅ በራሱ ስንቅ በራሱ ገንዘብ በገዛው መሳሪያ የሚታገል ፋኖ ነው። አብዛኞቻችን ጄሌዎች ጦርና ጎራዴ ይዘው ነው ወደ ግንባር የገቡት። በጦርና በጎራዴ ግን መሳሪያ ማርከው የታጠቁ ጄሌዎቻችን አሉ። ለምሳሌ ከኋላ ያለው ንግርማ ከዚህ ከባህር ዳር ተነስተው በማይጠምሬ ግንባር አብረውን ዘምተዋል። ጀግና ነው። በወሬ ሳይሆን በተግባር እንደዚህ የተፈተነ ወጣት ያስፈልጋል። የተፈተነ ዝም ብሎ ቁጭ ብሎ ፌስቡክ ላይ የሚጽፍ ቁጭ ብሎ ማኪያቶ እየጠጣ የሚያወራ ወጣት ሳይሆን ከባህር ዳር ተነስቶ ከኛ ጋር በማይላብ ተራራ ላይ ከጠላት ጋር ጉቦ ለጉቦ ተናንቆ ብዙ ነገሮችን አይቶ ዘምቶ የመጣ ጀግና ነው። ግርማ ቦክስ ማለት ከኋላ ያለው ልጅ ማለት ነውና እንደነዚህ ኤምባርዝ ከጠላት ጋር የሚተናነቁ በባዷቸውም ቢሆን ጦርና ጎራዴ ይዘውና ማንኛውም ወጣት በዚህ ደረጃ እንዲዘምት እንፈልጋለን። ልክ ነው የመሳሪያ ጥረት አለ። አዎ የመሳሪያ ጥረት አለ። አብዛኛው ጄሌ በዚህ መንገድ ነው የሚንቀሳቀሰው። እኛ ስንጥል ማርከንና አስተጣቀለን ራሱም እየዘለለ ጠላትን እያነቀ እየቀማ ይታጠቃል። እንደዚህ ነው የሚያደርገው። ያው እንደሚታወቀው ይሄ ከሃዲ የሀገር መከላከያ ሰራዊትን ከድቶ ያበላውን ያጠጣውን ያረመለትን የጎለጎለለትን ቤት ትምህርት ቤት የሰራለትን ልጆችን ያስተማረለትን ክዶ መከላከያ ሰራዊቱ ላይ የወሰደው ብዙ መሳሪያዎች አሉና በእነዚህ መሳሪያዎች ነው እየተጠቀመ ያለው። እነዚህ መሳሪያዎችን ከባድ መሳሪያዎች አሏቸው። አዎ ከባድ መሳሪያዎች አሏቸው በግልጽ የሚታዩ። ስለዚህ ይሄን እየያዘ ነው እየተዋጋ ያለው። በዚህ ደረጃ ያው ውጊያውን በከባድ መሳሪያ መካናይዝ በሆነ መሳሪያ ነው እየተዋጉ ያሉት። ግን ያንንም እኛ አልበገረንም ይያለ አልበገረንም ያንን ሁሉ ምሽግ የነሱን ከባድ መሳሪያ በጣጥሰን የሚፈልገውን ኃይላቸው እንደምሰሳናል። እንግዲህ ያው አሁን ሲመጣ ፊት ለፊት ወደ ኋላ እየሸሸ እንደገና እየተደራጀ ለመምጣት ነው የሚሞከረው። ከዚህ በኋላ ደግሞ እኛም ያው እየተደራጀ ነው ከሀገር መከላከያ ሰራዊት ጋር ከልዩ ኃይል ጋር ምሽግ ጋር ሆነን የሚቀረውን እየለቃቀምነ ይሄን ሀገር ነጻ ማድረግ ነው። ከዚህ በኋላ ይሄን ይሃል የሚከብድ ነገር አይኖርም። አሁን የኃይል ስምሪት ተሰጥቷል። በርግጥ በዚህ ቦታ ለንዘምት ነው ቶሎ ባይናገርም በሚያስፈልጋቸው ጠላት አለበት በሚባለው ሁሉ እንዘምታናልኛ። አማራ በተወረረበት አማራ በተጠቃበት የአማራ ራስቶች በተያዙበት ሁሉ እንዘምታለን። ብሎም የኢትዮጵያን ላይ አደጋ ደርሳለው በሚል በተሰለፈ ጠላት ላይ ሁሉ እንዘምታለን። የትም ቦታ ይሁን ማለት ነው። የትም ቦታ ይሁን ይሄንም ከመንግስት ጋር እየተናበብን መንግስት በሚሰጠን ስምሪት መንግስት ጋር ተናበን የሎጂስቲክ አቅርቦት መንግስት ያቀረበ በዚህ መንገድ ወደ ግንባር ለመዝመት ጣላት አለበት በተባለው ሁሉ እንዘምታለን። አሁን መርጠን ምን ዘምትበት አይደለም ጣላት አለበት በተባለው ነው ምን ዘምተው እና ከዛ ላይ ንጹሃን ዜጎችን ሴቶችን ጻናትን ሁሉ ነው ጨፍጭፎ ይወጣው። ይሄን ነው የሚያደርገው። ምክንያቱም አገር ለመግዛት አይደለም ይሄ ወራሪ ኃይል አገር ለማፍረስ ነው እየመጣ ያለው። ምናልባት መንግስት መሆንም ከፈለገ ንጹሃን ዜግን ነገ መታስተዳደሩን ዜጋ አይጨፈጨፍም። ይሄ ግን አገር ለማፍረስ የመጣ ወራሪ ኃይል ስለሆነ ንብረታቸውን እየበላ እየደፋ መጨረሻ ላይ ግን ሲሸነፍ ንጹሃችን እየጨፈጨፈ ነው ወጣውና ከማይካራ ቀጥሎ ወዛ ላይ ጨፍጨፋ ተካይዷል በያስባለሁ። አዎ ለምሳሌ በጭና እኛ ሞርተርና ድሽቃ በማረክነበት አጋጣሚ ገበሬዎች የማይጠበቁ ገበሬዎች ከባባድ መሳሪያዎችን ብሬኖችን ድሽቃዎችን ማርከው ለመከላከያ ሲያስረክቡ አይተናል። ጀግኖች ገበሬዎች አሉ። ይሄን ነው እየተደረገ ያለው። አሁን ገበሬው ያው ይንሽፍታ ቡድን በእያገኙ አጋጣሚ የመታ መሰረውን እየታጠቀ ነው ለመንግስት የሚገባውን ነገርም ለመንግስት እየሰጠ ነውና ጠንካራ ጀግኖች አይተናል። እውነት ለመናገር ከክልላችን ከፌደራል መንግስት ጀምሮ የክልላችን መንግስት ቢሮ ላይ አይደለም ያለው ግንባር ላይ ነው ያሉት። ከባባድ መሳሪያዎች በሚተኮሱበት አመራሮቻችን የዝናብ ልብስ ለብሰው የሰራዊት ልብስ ለብሰው እያዋጉ ያየነበት አጋጣሚዎች አሉ። በጣም ጀግኖች አመራሮች አሉና ከክልል ጀምሮ እስከ ወረዳ ያለ አመራር ግንባር ላይ ነው ያለ ቢሮ ላይ ያለ አመራር የለም። መንግስት ይሄን ከተታውጃ ውጇል። ይሄን አመራር ይሄን መንግስት ያወጀውናው ተከትሎ ህዝቡ ክተቱን መቀላቀል አለበት። አሁን ስለ ንግድ ምናስብበት ስለ ግል ጉዳይ ምናስብበት ምንዝናናበት ሰዓት አይደለም። ወጣቱ ተዘናጋ ይመስላል። እኔ ለወጣቱ ማለት ማስተላልፈው የተዘናጋ ይመስላል። አንዳንዴ ምንም ያልተፈጠረም ይመስልበት አካባቢና ያለንና ይሄ ወራሪ ኃይል ደግሞ መርጦ ወይ ፋኖን ወይ መከላከያ ሰራዊትን ወይ ልዩ ኃይሉን ብቻ አይደለም ያጠቀው ማንኛውንም አማራ የሆነ ሰው ማንኛውንም ኢትዮጵያዊ
የመጨፍጨፍ አላማን ያለውና ከመጨፍጨፉ በፊት ግን መንግስት ያደረገውን ጥሪ ተከትሎ ወደ ግንባር ሄዶ የሚችለውን ዛሬ ረጅም አመት በፊት አያቶቻችን ያደረጉትን ጦርና ጎራዴ ይዘው የዘመቱበትን ታሪክ መድገም አለበት የሚል ሐሳብ አለንና በመንግስት በኩልም ያለው ቁመና በጣም ጥሩ ነው ደስ የሚል ነው ምንም ከባድ መሳሪያ በሚተኮስ በሳይፈሩ ስልጣን ያላቸው እንኳን ሳይመስሉ ያብረው ያዋጉ አብረው ይታገሉ ያሉበት ሁኔታ ነው ያለው ማንኛውም ሰው ግን ወደ ግንባር ስንቅና የሚያስፈልገውን ነገር በሚችለው ሙያ ይሄንን ኃይል ማገዝ አለበት ማንኛውንም ሰራዊት ፋኖን ብቻ ሳይሆን ልዩ ኃይሉንም መከላከያውንም ባልባሳትም ይሁን በመግብም ይሁን በካልስም ይሁን በተለያየ ነገር የጎደለውን ነገር እየሞላ አይዞህ ያለ ከጎኑ ይሄንን ወራሪ ኃይል ላንዴና ለመጨረሻ ጊዜ ተባብረን ካላጠፋ ነው ነገ ሁላችንም በሰላም መኖር ስለማንችል ይሄን እንዲያደርግ ነው ጥሪ ማስተላልፈው ነው አው ፋኖ ታደለ አምባቸው በማከላዊ ጎንደር ምስራቅ ደምቢያ ወረዳ ሳንጃው ሻለቃ አባላት ነኝ ፋኖነት ያው ያማራ ሴት ነው ፋኖነት የኢትዮጵያ ነጻነት ነው ስለዚህ ማስተላልፈው መልእክት ቢኖር ማከላዊ መንግስት እንኳን ባልኖረበት ወቅት ፋኖ መገን ሲል የህዝብን ሉዓላዊነት ያስከበረ አሊያንን እንግሊዝን የመሰለ ሀያላን ያንበረከከ የአባቶቻችን የጀግኖች ስም ነውና ሆኖም በቅርቡ ራሱ አርበኛ ጎቤ መልኬ ሀብት ያለ ነጻነት ከንቱ ነው ሲል ህወሓትን ጉርቦ ለጉርቦ ተናንቆ ህይወቱን ያጣ አባታችን ጀግና ፋኗችን ነው ስለዚህ ልክ እንደነ ዋዋ ሀብት ያለ ነጻነት ከንቱ ነው ሲሉ በዚህ ወቅት የኛን ትግል ቢቀላቀሉ ቢመሩን ቢቀላቀሉን ደስተኛ ነኝ ይላለሁ ብዙ ጎቢዎችን እያየን አይደለም በቃ ዋዋ ያማራ ትልቅ ሴት ነው ልክ እንደነ ጎቤ ሀብት ያለ ነጻነት ከንቱ ነው የሚለውን ነገር በውል ተረድተው ፋኖነትን ቢቀላቀሉ ጥሪ አስተላልፋለሁ ለወጣቱ የማስተላልፈው መልእክት ቢኖር በዚህ ወቅት ጠረጴዛ ስትንቀጠቀጥ 3 4 ሆነን 20 30 ሆነን ካንድ ሆቴል ላይ ተቀምጠን ካሳ እግራችን ዘርግተን ካሳ ረግጠን ምን ተጣበት ወቅት አይደለም ሁሉም ጊዜ ያለው የህልውና ፈተና ማለት ምን ማለት ነው የሚለውን በሁሉ አልተረዳውም ስለዚህ የህልውና ፈተና ማለት ምን ማለት ነው የሚለውን አሁንም ወጣቱ ማህበረሰቡ ተረድቶት ውጊያውን ባጭር ሰዓት ውስጥ አጠናከን ወደ ነበረው ሰላማችን ብንመለስ ነው ማለት ያው ከመንግስት ፋኖ የሚፈልገው ድጋፍ ቢኖር ምንድነው ለሚለው ጥያቄ መመለሰው ቢኖር ጀግኖቻችን እንደነ ቻላቸው ንየው አይነት እንደነ አቸናፊ አይነት እንደነ ሪያቆስ እንደነ ፍቅሬ እንደነ አዳነ ጎሽ ሌሎችም ጀግኖች ጓደኞቻችን በደብረ ዘቢጥም በሰሜን በጭናም በጸለምት ባድርቃይ ተሰውቷል የነዚህ ልጆች እንዴት ይደጉ ብሎ መንግስት ነገሮችን በውል ቢያስባቸው በዚህ በኩል የፋኖ ልጆች እንዴት ይደጉ የሚለውን መንግስት ብቻ ሳይሆን የዲያስፖራው ማህበረሰብ በቀጥታ ህይወታቸው የተሰውና ማናቸው የሚለውን ብራሱ መንገድ ያጣራ መረጃ ያያዘ የሟሽ ልጆችን ቢያሳድጉ ቢያስተምሩ በዚህ ብንደገፍ ነው ምለው እኛ በህይወት